እሺ እንኳን ደህና መጣችሁ። በዚህ ቪዲዮ ቲቶሪያል ሁለት ተጨማሪ ስለ ሪከርሲቭ ፈንክሽን የሚያስረዱ የፕሮግራም ምሳሌዎችን እናያለን። በቅድሚያ የምናየው ምሳሌ ስለ ፊቦናሲ ነምበርስ ወይንም ፊቦናሲ ሲሪየስ ይሆናል። ስለዚህ ፊቦናሲ ነምበርስ በኤፍኤን ሪፕሬዘንት ይደረጋል ማለት ነው። ስለዚህ ፊቦናሲ ሲሪየስን ስንሰራ f0 እና f1 ቫልዩ ይኖረናል። f0 ቫልዩ 0 ነው፣ f1 ቫልዩ 1 ነው። fn ቫልዩ ለማግኘት fn-1 ፕላስ fn-2 እንሰራለን ማለት ነው። n ቫልዩ ግሬተር ዛን 1 መሆን አለበት። ለምሳሌ እዚህ ጋር እንደምናየው ፊቦናሲ ሲሪየስ ሳምፕል ወስደናል። ከ0 እና ከ1 ይነሳል። f0 እና f1 0 እና 1 ናቸው ብለናል። ስለዚህ 0 1 አለን። ቀጣዩን ቁጥር ወይም ደግሞ f2 ለማግኘት f1 ፕላስ f0 ነው የምናደርገው ማለት ነው። ስለዚህ 0 ፕላስ 1 1 ይሰጠናል። f3 ለማግኘት f2 ፕላስ f1 ነው የምንሰራው። ስለዚህ 1 ፕላስ 1 2 ይሰጠናል ማለት ነው። እንደዚህ እያለ ሲሪየሱ ወይም ደግሞ ፊቦናሲ ነምበር ይቀጥላል ማለት ነው። ስለዚህ 1 ፕላስ 2 3 ይሰጠናል። 2 ፕላስ 3 5 ይሰጠናል። 3 ፕላስ 5 8 ይሰጠናል። ስለዚህ ይህን ሲሪየስ የሚሰራ ፕሮግራም እንጽፋለን ማለት ነው። እሺ አንድ ፊቦናሲ የተባለ ፈንክሽን ዲክሌር አደርጋለሁ። ሪተርን ታይፓችን የሚሆነው void ነው። void ፊቦናሲ ሁለት ፓራሜትሮችን ይቀበላል፣ fn እና fn-1። ስለዚህ int እናደርጋለን። እሺ እዚህ ጋር መጣና cout ሁለት ቫሪያብሎችን ዲክሌር አደርጋለሁ። int f0 is equals to 0 መነሻችን ነው፣ ኮማ f1 is equals to 1። ሻው ምን ማድረግ እችላለሁ? cout የf0ን ቫልዩ ፕሪንት ማድረግ እችላለሁ። f0 ለመነሻ እንዲያገለግለን። እሺ ኮማ በቀጣይ ምንድነው ማደርገው? ፊቦናሲ የሚለውን ፈንክሽን ኮል አደርጋለሁ ማለት ነው። ሁለት ፓራሜትሮች አሉን፣ f0 እና f1 ፓስ አደርጋለሁ። እሺ አሁን የፊቦናሲን ዴፊኒሽን እዚህ ጋር መጻፍ አለብን። void ፊቦናሲ int f0 እና int f1። ስለዚህ ሁለቱም ቫልዩዎች በf1 እና በf2 ነው የምቀበለው። ስለዚህ ይሄ ኮንዲሽን ለምሳሌ ከ1000 ያነሱ ፊቦናሲ ነምበሮችን ወይም ደግሞ ፊቦናሲ ሲሪየስ ፕሪንት ማድረግ ከፈለኩ if ስለዚህ f1 ከምን ማነስ አለበት? ከ1000 ያነሱ ፊቦናሲ ነምበሮችን ፕሪንት ማድረግ ብፈልግ ማለት ነው። እሺ ስለዚህ ምንድነው ማድረገው? በቅድሚያ cout f1ን ቫልዩ ፕሪንት አደርጋለሁ፣ ኮማ ተጠቀማለሁ፣ ሰሚኮለን። ስለዚህ f1ን ቫልዩ ፕሪንት ካደረኩ በኋላ ሪከርሲቭሊ ፊቦናሲ የሚባለውን ፈንክሽን ኮል ማድረግ አለብኝ በድጋሚ ማለት ነው። ፊቦናሲ አሁን ሁለተኛ ኮል ሳደርግ ግን የf1 ላይ ያለው ቫልዩ f0 ላይ ይቀመጣል። ስለዚህ የመጀመሪያው ፓራሜትር ቫልዩ f1 ይሆናል ማለት ነው። ሁለተኛው ፓራሜትር ደግሞ የf1 እና የf0 እና የf2 ድምር ይሆናል ማለት ነው። የf0 እና የf1 ድምር ይሆናል። የመጀመሪያው ፓራሜትር ሪከርሲቭሊ ኮል ሳደርግ f1 ላይ የነበረውን ቫልዩ ለf0 ሰጣለሁ። f1 ላይ ደግሞ የf0 እና የf1ን ድምር እሰጠዋለሁ ማለት ነው። ስለዚህ በዚህ መልኩ ሪከርሲቭሊ ፕሪንት ያደርግልኛል ፊቦናሲ ሲሪየሶችን ወይም ደግሞ ፊቦናሲ ነምበሮችን ማለት ነው። ስለዚህ እንደምናየው ነው 0 1 1 2 3 5 8 13 እያለ የመጨረሻው ነምበር ሌዛን 1000 የሆነ ፊቦናሲ ሲሪየስ ነምበር 987 ነው። ስለዚህ 987ን ፕሪንት ያደርግልናል ማለት ነው። ከፈለጋችሁ ሬንጁን መጨመር ትችላላችሁ። ለምሳሌ 10000 ብናደርገው እስከ 10000 ያሉትን ፊቦናሲ ነምበር ሲሪየሶች ፕሪንት ያደርግልናል ማለት ነው። ስለዚህ ይሄን ይመስላል። ስለዚህ የመጨረሻው ነምበር ማን ነው? 67 65 ነው። ከ10000 የሚያንስ ላርጀስቱ ፊቦናሲ ነምበር ማለት ነው። እሺ በቀጣይ የምንሰራው ፕሮግራም ስታር ፓተርን ፕሪንት የሚያደርግ ፕሮግራም ይሆናል። እዚህ ስክሪኑ ላይ የምናየውን ስታር ፓተርን ፕሪንት የሚያደርግ ፕሮግራም እንጽፋለን። ይሄን ስታር ፓተርን ፕሪንት ለማድረግ ሪከርሲቭ ፈንክሽን እንጠቀማለን ማለት ነው። እሺ ወደ ፕሮግራሙ እንሄዳለን። እሺ ይሄን ስታር ፓተርን ፕሪንት ለማድረግ ሁለት ፈንክሽኖችን እንጠቀማለን። void
print pattern የሚልና አንድ int ፓራሜትር አለው ስለዚህ ከሜን ፈንክሽን ኮል የምናደርገው print pattern የሚለውን ይሆናል void print star ስለዚህ ያንዳንዱን ስታር ፕሪንት የሚያደርግልን print star የሚለው ፈንክሽን ይሆናል ማለት ነው እሺ ሜን ፈንክሽን ላይ cout አንድ ነምበር ከዩዘር እንቀበል enter a number ስለዚህ ወደ ጎን የሚኖረን ማክሲማም ነምበር ኦፍ ስታር ይነግረናል ማለት ነው cin n እሺ nን ከዩዘር እንቀበላለን int n እሺ በመጀመሪያ የምንጠራው ፈንክሽን print pattern የሚለውን ይሆናል ስለዚህ print pattern ፓስ የምናደርገው ቫልዩ የn ቫልዩ ነው እሺ print pattern ዴፊኒሽኑን እንጽፋለን void print pattern የምንቀበለው ቫልዩ int n ይሆናል እሺ ስለዚህ ስታሮቹን ሚኒማም ነምበር ኦፍ ስታር ፕሪንት ሊሆን የሚችለው ወደ ጎን አንድ ስታር ነው ስለዚህ if n ቫልዩ greater than or equal to 1 ከሆነ ብቻ ነው ኤግዚት ኮንዲሽናችን አንድ ይሆናል ማለት ነው ስለዚህ ከአንድ ካነሰ አይሰራም ሚኒማም ግን ፕሪንት የሚደረገው ነምበር ኦፍ ስታር አንድ ይሆናል ስለዚህ if n greater than or equal to 1 መጀመሪያ የምናደርገው ምንድነው print star የሚባለውን ፈንክሽን ኮል እናደርጋለን የn ቫልዩ n ነምበር ኦፍ ስታሮችን ፕሪንት ያደርግልናል ስለዚህ 5 ሲሆን print star 5 ስታሮችን ፕሪንት ያደርጋል 4 ሲሆን 4 ስታሮችን 1 ሲሆን 1 ስታር ፕሪንት ያደርግልናል ማለት ነው ስለዚህ ሪከርሲቭሊ ፈንክሽኑን ኮል እናደርጋለን print pattern የሚለውን ፈንክሽን አሁን ኮል የምናደርገው በn-1 ይሆናል እሺ ይሄን ከጨረሰ በኋላ ድጋሚ ስታር ፓተርኑን ፕሪንት እንዲያደርግልን print star የሚለውን በድጋሚ ኮል እናደርጋለን ማለት ነው ስለዚህ n ቫልዩ እንሰጣዋለን እሺ አሁን print star የሚለውን ፈንክሽን እንጻፍ void print star አንድ ፓራሜትር አለን int n እሺ አሁን cout በእያንዳንዱ አይትሬሽን ኒው ላይን ፕሪንት መሆን አለበት indel ፕሪንት እናደርጋለን for loop እንጠቀማለን for int I is equals to 0 I less than n I plus plus እሺ ፕሪንት የሚያደርግልን cout ቺን ስታር ፕሪንት ያደርግልን semicolon እሺ አሁን ፕሮግራማችንን ረን አድርገን ቼክ እናድርገው እሺ ኢንተር ነምበር ይለኛል ለምሳሌ 5 ባስገባለት ስለዚህ ማክሲማም ነምበር ኦፍ ስታር በአንድ ሮው የሚኖረን 5 ነው ማለት ነው 1 2 3 4 5 ስለዚህ ይሄን አይነት ስታር ፓተርን ፕሪንት ያደርግልኛል እሺ ነምበሩን መጨመር እንችላለን ለምሳሌ 10 ባረጋው የዚህ አይነት ስታር ፓተርን ፕሪንት ያደርግልኛል ማለት ነው